ከምርጫ በኋላም አንድነቱን ተብቆ የመሄዱ ጉዳይ ላይ ምርጫ ስለሆነ አንዱ ሀገር መበተኛው ሰበብ አፍሪካ ውስጥ እኛም ጋር የተለመደው ስለሆነ በዚህ ምርጫ ነፃ ይሁን ዲሞክራሲ ይሁን የፈለገውን ይምረጥ ማንደ ይመርጥ ራሱ ይወቅ ብዙ ጉትጎታ አያስፈልገውም ግን ከመረጠ በኋላ በሰላም ቡና ይጠጣል። በአንድ በኩል ለጫና የሚዳርጉን ጉዳዮች ተፈጥረዋል። ኢሚዲየት የሆነው የአሁን ጊዜ የቅርብ ጊዜ ሰበብ የሆነው ትግራይ ጋር ያለው ግጭት ለሰዎች ላይ የሚደርስ መበደል አለ የሚል ሰበብ አለው። ሰበቡ ውሸት አይደለም፣ መነሻ ያለው በህዝቡ ስም የሚወጣው መግለጫ ለህዝቡ ከማዘን አይመነጭም፣ የመነጨ አይደለም። እሱን ያውቃለን። ምክንያቱም የሚጎዳ ህዝብ ካለ እዛ ብቻ አይደለም ያለው፣ ቤንሻንጉልም አለ፣ ኦሮሚያም አለ፣ ደቡብ ነበረ። ሶስቱ ጉዳያቸው አልነበረም ነው። እሱንም ቶሎ ብለን መፍታት መቻል አለብን። አብዛኛው ሰበብ ያን ያልቃል። ሌላው ጫና የሚመጣው ከግድቡ ጋር የሚያያዝ ነው። ይሄ ግድብ በሚቀጥለው ተሞላ ማለት የቀረው ቁልቁለት መሆን ይጀምራል ማለት ነው። ስለዚህ ዋናው ነገር እጃችን ላይ ያለውን ሁኔታ የመቀየር ጉዳይ ይሆናል። ዋናው ዲፕሎማሲ እሱ ነው። ችግራችንን እየፈታን ስንሄድ ወዳጃችን እየበዛ ይመጣል። ባይወድንም እያከብረን ይኖራል። በሁለት ጉዳይ ነው በመሰረቱ። አንዱ በመላ ሀገሪቱ እየተካሄደ እንዳለው የሀገራችንን አንድነት የህዝባችንን ጥቃቅን የውስጥ ችግሮችን በመሻገር ዋናውን የሀገራችን ህልውና የማስጠበቅ በዚህም ምክንያት ከተለያዩ ጫናዎች ሀገራችን ተቋቁማ በእግሯ እንድትቆም ለማድረግ የሚደረገውን ጥረት የመደገፍና ከመንግስት ጎን በመሆን ዋጋ ለመክፈልም ተባብሮ ለመስራትም መለስተኛ ችግሮችን ደግሞ በትብብር በመመካከር በመቻቻል ለማለፍ ያለውን ቁርጠኝነት ለመግለጽና አጠቃላይ ሀገራዊ እንቅስቃሴውን የመከላከል ፍላጎት ነው የነበረው። መጀመሪያ ይህ ነው፣ እሱ ነው። ሁለተኛው በርከት ያሉ የልማት ስራዎች በዚህ በዞኑ በአጠቃላይም በዚህ ወረዳም የተጀመሩ ስራዎችን የመመረቅም አንዳንዶቹ ደግሞ ያሉበትን ሁኔታ ለህዝቡ በማቅረብ ተጨማሪ አስተያየት የሚፈልጉ የህዝቡን እይታ የሚፈልጉ ጉዳዮችን ደግሞ ከህዝብ ጋር ተመካክሮ ቀጣይ አቅጣጫ ለማስቀመጥ ይቻል ነው። ስለዚህ የጠዋቱ መርሃ ግብር የነበረው የህዝቡን አቋም መግለጽ ነው። በዚህ ምርጫ ቢሆን ከምርጫ ባሻገር ባሉ የልማት ስራዎች የኢትዮጵያን ከውጭ ጫናዎች የመከላከል እንግዲህ ከውጭ ጫና መከላከል ማለት ከውጭ ኃይሎች ጋር መተባበር ማቆም ማለት አይደለም። ድሆች ነን፣ እርዳታ እንፈልጋለን፣ እገዛ እንፈልጋለን፣ ብድር እንፈልጋለን፣ በተለያዩ ጉዳዮች ተባብረን መስራት እንፈልጋለን። ያም ሆኖ ግን አንዳንድ ጊዜ ከልኩ ሲያልፍና የምታገኘው ድጋፍ የራስን ቤት እስከ መበርበር ሲደርስ በእግርህ መቆም እንዳትችል ወደ ማድረግ ሲሄድ ጾምህን አድረህ ግን ክብርህን ጠብቀህ መኖር የምትመርጥበት ጊዜ አለ። ይሄ አንዱ ጫፍ ነው። ሁለተኛው ግን በማያግባቡን ጉዳዮች ላይ ተከባብረን እንለያያለን፣ በሚያግባቡን ጉዳዮች ላይ እንሰራለን እንጂ የታዘዝነውን ባልፈጸምን ቁጥር ሁሉ እየተቀጣን መቀጠል የለብንም። ለዚህ ደግሞ የሚዳርገን ውስጣዊ ድክመታችን ነው። በውስጣችን ዲሞክራሲን ማስፋት ነው። በውስጣችን ኋላቀርነትን ቶሎ ማሸነፍ ነው። በውስጣችን ድህነትን መዋጋት ነው። ከውጭ የምታገኘውን ድጋፍ በቀነስክ ቁጥር፣ በእግርህ ለመቆም ያለ አቅም በጨመረ ቁጥር ከአንተ ጋር ባልባሌ ጉዳዮች ላይ ለመጣላት የሚፈልግ አካል ይቀንሳል። ስለዚህ አንዱ ድህነትን እንዋጋ ነው። ሁለተኛው ልዩነቶቻችንን ሳይሆን ባዕዳንን በመጋበዝ ቤታችን ያማስብን በመፍቀር ሳይሆን በራሳችን ችግሮቻችንን ተሻግረን አንድነታችን ደግሞ ለሁላችን በሚጠቅም መንገድ ይዘን መቀጠል አለብን የሚል ነው መልእክቱ። ዛሬ የሚያሰማ ነው እሱን ነው። የልማት ስራዎቹ እንግዲህ ይህ አካባቢ ገንዘብ ለማዋጣት አይሰስትም። በባለፉት በርካታ ስርዓቶች ውስጥ ገንዘብ ያዋጣል፣ ጉልበቱን ያዋጣል። ይህም ሆኖ ግን በራሱ ገንዘብ የሚሰራቸው ልማቶችን ለማሳለጥ ፍቃድ የማያገኝ ህዝብ ነበር የነበረው። አሁን ከክልል ከፌደራል ለሚሰራው ልማቶች መንግስት ራሱ መድቦ እየሰራ የተቀረው ላይ ደግሞ ከህዝቡ ጋር ድጋፍ መሻት የሚፈልግበት ሁኔታ ላይ ደርሷል። ና ትላንት ስምንተኛ ክፍል ስድስተኛ ክፍል ማስተማር የማይችል ህዝብ አሁን ኮሌጅ አጠገቡ በራሱ መሀል ተከፍቶለት ልጆቹን ከእናታቸው ጓዳ ሳያወጡ የያዙት ቆሎ ሳይቀዘቅዝ ትምህርት ቤት መድረስ የሚችሉበት ሁኔታ ተፈጥሮላቸዋል። ይሄ በጎ ነገር ነው። ይሄን አንድ አጠናክሮ መቀጠል ነው። ሁለተኛው በርካታ የመንገድ ስራዎች እርስ በርስ የሚያገናኟቸው ፍራፍሬዎች ቅድም እያየን ነው። ፖም እየበላን ነበር ሁላችሁም እንደምታውቁት። ና ከአመታት በፊት የቅንጦት አይነትና ከሌላ ቦታ ሄደን የምናገኘው ነው። አሁን ትንሽ ኤክስቴንሽን ሲጨመርለት ይህ አካባቢም ለኤክስፖርትም ለሀገራችን ገበያ መዋል የሚያስችል ፖቴንሻል እንዳለው ይታያል። እዚህ አካባቢ እንግዲህ ሰው ሀብት የሚገኘው ከተማ በመሄድ ነው፣ ሀብት የሚገኘው በመነገድ ነው። ይሄኛው መሬት የእናትህ የአባትህ ውርስ ስለሆነ እትብትት ያለበት ስለሆነ እንዳትቋረጥ መጠህ የምትጎበኘው ነው እንጂ ከዚህ መበልጸግ ይቻላል የሚል ግምት አልነበረም።
አሁን ይሄንን መቀየር የሚቻለበት እድል አለ። መንገድ ሲሰራ እሱን ያጠናክራል። ጤናና ትምህርት ደግሞ ሲስፋፋ ቴክኒክና ሙያው ኮሌጅ ለዛም ያገዛል። እጅና አምሮ አንድ ላይ ተፍታተው የሚሰራ ሰው መፍጠር ትችላለ። ስለዚህ እዚሁ ተመረ እዚሁ አድርገ ለሀገሪቱ ኢኮኖሚም የተሻለ ገቢ ማግኘት የሚቻልበት አካባቢ እንዲሆን መሰረተ ልማቶችን ይበልጥ መስራት ላይ ነው ተተኮረው። ብዙ መንገዶችን ያየ ነው መፍጠን ያለባቸው አሉ። አንዳንዶቹ በክልሉም ይሰሩ፣ ሌሎች በፌደራል መስራት ያለባቸው የዘገዩ አሉ። እነዚህ ቀደም እንደሰማችሁት በቅርቡ ያልቃሉ። ያኔ እንግዲህ እድገት አያበቃም። አሁን የጀመርነው ጥሩ ነው፣ የዘገየም አለ። ስለዚህ በሱ አስተዳደሩ ቢስ ይደረጋል፣ መንግስት ቢስ ይደረጋል፣ ህዝቡ ደግሞ ድጋፉን ሲጨምርበት የሚፋጠን አለ። እንግዲህ እድገት ማለት እንደሱ ነው። ያጣህን ትሞላለህ፣ የሞላኸው ደግሞ ሌላ ፍላጎት ይጨምርብሃል። እሱን ፍላጎት ለማሟላት ተጨማሪ ትግል ይጠይቃል። በልዘጋ እስከምታጠናቅቅ ድረስ በየጊዜው አዳዲስ ነገሮች መጨመራቸው አይቀርም እና አሁን ባለው ሰው ደስተኛ ነው። ግን ደግሞ ደስ ያላሉት ነገሮችም አሉ፣ ከውሃም፣ ከመንገድም፣ ከጤናም። እነዚህን እንዴት አድርገን ተባብረን እንስራ የሚሉትን ጉዳዮችን በተመለከተ ለመመካከር ነው። የመጨረሻው ምርጫን በተመለከተ ምን እንደሚመርጥ ያውቃል ሰው። ለዚህ ማስታወሻ አያስፈልገውም። ግን ከምርጫ በኋላም አንድነቱን ጠብቆ የመሄዱ ጉዳይ ላይ ምርጫ ስለሆነ አንዱ ሀገር መበተኛው ሰበብ አፍሪካ ውስጥ እኛም ጋር የተለመደው ይህ ስለሆነ በዚህ ምርጫ ነጻ ይሁን ዲሞክራሲ ይሁን የፈለገውን ይምረጥ። ማን እንደሚመርጥ ራሱ ይወቅ። ብዙ ጉትጎታ አያስፈልገውም። ግን ከመረጠ በኋላ በሰላም ቡና ይጠጣ የሚለው ላይ ሁለት የተለያዩ አካላትን የመረጡ ሰዎች ምርጫውን ከመረጡ በኋላ እየሳቁ ሄደው መገባበዝ፣ አብረው መጠጣት፣ ነባራዊ ሁኔታቸው መቀጠል መቻል ያለበት እና ይህን ትንሽ ሰልጠን ያለ ባህልም እርስ በርስ በመመካከር ነው የምታዳብረው። አንዱ ትመካከራለህ፣ ሁለት በተግባር ታውለዋለህ። በዛ ነው የሚዳብረው እና ለዚህም የምክክር መድረኮችን ይዘን ሰውን ለማስታወስ የሚያስችል ነው። በተለይ ወጣቱን ኃይል በተመለከተ የነገ እድሉን ዴሞክራሲን በመለማመድ ልዩነትንም ማቀፍ፣ ልዩነትንም መልመድ፣ ልዩነትንም መቻል መለማመድ ያስፈልጋልና አንተ ያልከው ብቻ አይሆንም። ያልተመቸህንም ጭምር ችለ መሄድን የመልመድ ጉዳይ ላይ በውይይት እናዳብራለን ከሚል ነው የመጣው። እንግዲህ ስብሰባው ይቀራል፣ ሌሎቹ ሁለቱ መድረኮች አልቀዋል ማለት ነው። በመሰረቱ ይሄ ነው። በአንድ በኩል ለጫና የሚዳርጉን ጉዳዮች ተፈጥረዋል። አንዱ አጠቃላይ ደህንነታችን ነው። መሰረቱ እሱ ሆኖ ለቅርብ ጊዜ ለሁሉም ሰው እይታ የሚቀርበው ግን ትግራይ አካባቢ የተፈጠረው ችግር ነው። ሰዎች ላይ የሚደርስ ጉስቁልና አለ፣ ሰዎች ላይ የሚደርስ መበደል አለ የሚል ሰበብ አለው። ሰበቡ ውሸት አይደለም፣ መነሻ አለው። ስለዚህ በአንድ በኩል ቶሎ ብለን እዚያ አካባቢ ያለውን ነገር መልክ ማሳዝ ይጠይቃል። ለእነሱ ብለን ሳይሆን ለእኛ ብለን በህዝቡ ስም የሚወጣው መግለጫ ለህዝቡ ከማዘን አይመነጭም፣ የመነጭ አይደለም። እሱ እናውቃለን። ምክንያቱም የሚጎዳ ህዝብ ካለ እዛ ብቻ አይደለም ያለው፣ ቤንሻንጉልም አለ፣ ኦሮሚያም አለ፣ ደቡብም ነበረ። ሶስቱ ጉዳያቸው አልነበረም። ስለዚህ አንዱን አካባቢ ይበልጥ ወጥሮ ለመያዝ ያመቻል የሚባል አካባቢ ይዞ በዚህ የመገጠር ነገር ነው ያለው። በእኛ እነሱን ለማስደሰት ብለን ሳይሆን ህዝቡ የእኛ ስለሆነ አንድም ሴት ትደፈር፣ ብዙ ሴት እንደተደፈረች መቆጠር አለበት። ወይ አንዳችን እህት ወይ አንዳችን ባለቤት ወይ አንዳችን እናት ናት። ስለዚህ ቁጥሩ ትርጉም የለው። አንድም ትሁን ሁለትም ትሁን ብዙ ናቸው። አንድም ሰው ላይ ይፈጸም መጥፎ ነው። በዚህ ረገድ ማንም ይፈጽመው መጠየቅ አለበት። ይሄ የኛ አቋም ነው። በምናክል ፍጥነት ማድረግ አለብ የሚለው ላይ ሁሉም የራሱን ስራ መስራት መቻል አለበት። ለእነሱ ብለን ሳይሆን ለራሳችን ሀገር ህልውና፣ ለህዝባችን ስንል፣ ለእህት ወንድሞቻችን ስንል ማድረግ ያለበት ነገር ነው። ግን ደግሞ አንድ የተጓዝነው ረጅም ርቀት ሄዷል። ስለዚህ ለመጠገግም የራሱን ጊዜ መውሰዱ አይቀርም። ይህን ቶሎ ከፈታ ነው አንደኛ በራሱ ጊዜ ይፈታል ማለት ሰበቦች ያልቃሉ። ዋናው ሰበብ ሆኖ የሚቀጥለው ደህንነታችን ይሆናል። ሶስቱ ዘላቂ ስራ ይፈልጋል። እምዴት የሆነው የአሁን ጊዜ የቅርብ ጊዜ ሰበብ የሆነው ትግራይ ጋር ያለው ግጭት ነው። እሱንም ቶሎ ብለን መፍታት መቻል አለብን። አብዛኛው ሰበብ ያን ያልቃል። ሌላው ጫና የሚመጣው ከግድቡ ጋር የሚያያዝ ነው። በተዘዋዋሪ ከግድቡ ጋር የሚያያዘው ብዙዎቹ ምዕራባውያን የሚባሉት ሀገሮች በመካከለኛው ምስራቅ ጋር፣ ፍልስጤም ጋር፣ እስራኤል ጋር የተያያዙ ጉዳዮች አሏቸው። ያንን ጣጣ የበለጠ የሚያቀልላቸው ሀገር ጋር ትንሽ ዘንበል ላይ ማለት ነገር ይኖራቸዋል። ፊት ለፊት ባይናገሩንም ሚዛንም ግን ትንሽ ጫን በማድረግ እንዲያጋደል የማድረግ ነገር አለው። ሞክረውት ያውቃሉ። አሁን እኛ እሱን እየጨረስን ነው። ይሄ ግድብ በሚቀጥለው ተሞላ ማለት የቀረው ቁልቁለት መሆን ይጀምራል ማለት ነው። ስለዚህ ዋናው ነገር እጃችን ላይ ያለውን ሁኔታ የመቀየር ጉዳይ ይሆናል። ዋናው ዲፕሎማሲ እሱ ነው። ችግራችንን እየፈታን ስንሄድ ወዳጃችን እየበዛ ይመጣል። ባይወድንም እያከብረን ይኖራል። የግድ ሊወደን አይችልም። ጥቅም ሁሌም ይኖራል። ዓለም ማለት የፍትህ መድረክ አይደለችም፣ የጥቅም ገበያ ናት። የበለጠ ጥቅም የሚሰጥ የበለጠ ወዳጅ አለው፣ የበለጠ አጋዥ ያገኛል። ስለዚህ የበለጠ ጨዋታውን ሜዳው ላይ ለመጫወት የተለያዩ ታክቲኮች ያለው
የበለጠ አሸንፎ ለመሄድ ወይም በዘዴ ማምለጥ ይችላልና እሱ አንዱ ነው። ከዚህ ቀጥሎ ግን ያለው ላይ ትልቅ ጫና ከሚፈጥሩብን አገሮችም ቢሆን አንድ ድምጽ አይደለም ያላቸው። እንደ ኦርኬስትራ እንደምትሰሙት ነው። ከበሮ አለ ምናምን አለ ማሲንቆ አለ ምናምን አለና ማሲንቆ ሲጮ ከበሮ ዝም ሊል ይችላል። ስለዚህ ዝም ወዳለው በመሄድ ለስለስ ወዳለው በመሄድ ወዳጅ ማፍራት ይቻላል። እርስ በርሳቸው አሁንም ያታችሁ ከሆነ አንዱ ሴናተር እዛው ተቃውሟል። ኢትዮጵያ ለሚደረገው ጫና ልክ አይደለም ብሏል። የረጅም ጊዜ ወዳጅ ናቸው። እንደነሱ አይነት ሰው እንዲበዛ በማድረግ ጩኸቱን ደግሞ የሚያቀጣጥሉት ሰዎች ጋር ረገብ እንዲሉ፣ ካልሆነም እርስ በርሳቸው ሚዛን ጠብቀው እንዲቆሙ የማድረግ ስራ ይሰራል። ሁለተኛው የሚጮሁት ሰዎችም ቢሆን ሰበቦቻቸውን ቶሎ ሰርተን ልትሉት ነገር አልቋል፣ ሌላ እስካልናቸው ዜና የማፈግፈግ ነገር ይመጣልና ዋናው ነገር በእኛ እጅ ነው ያለው። አሁንም እሱን እየሰራን ያለ ነው። በሌላ በኩል ቅድም እንዳልኳቸው ዓለም የሚዛን ጉዳይ የፍላጎቶች ገበያ ስለሆነች የተለየ ደግሞ ጥቅም ያለው ፍላጎት ያለው ኃይል ደግሞ አለ። አንደኛው ዘንበል ሲል ወደሚቀጥለው ይበልጥ ማጥበቅ ነው። ስለዚህ ሌላ ወዳጅ እንዳለሽ ካየ እንደ ቀላል ነገር የሚወስድሽም የነበረው ላይ በሚዛኑ ጠብቆ ለመሄድ ይሞክራል። ብቻሽ እንደቀረሽ ከተረጋገጠ ግን ሁሉ ነገር ላይሽ ላይ ጭኖ ለመጎተት ይሞክራል። እና እነዚህ ነገሮች እያየን ነው የሚሆነው። በአንድ በኩል ከራሱ ጥቅም ተነስቶ የሚያግዘንን ይበልጥ እያጠናከርን ነው። በሌላ በኩል ግፊት የሚያደርገውም እርስ በርሱ እንዲከፋፈል ለማድረግ ሌላኛው ደግሞ ሶስተኛው ጫና የሚያደርግብንም ያየውን እውነት እንደ ሰበብ የሚጠቀምበትን ነገር ዋናው ለራሳችን ብለን ግን እሱም ሰበብ ለማሳጣት በመስራት ሂደት እንሻገረዋለን የሚል ነው። ለዚህ ግን መሰረቱ የህዝባችን አንድ መሆን ነው። ለዚህ ነው ሁሉም ቦታ ላይ ምርጫን ሰበብ አድርገን ካቀጣጠሉን፣ በሩን እኛ ከከፈት ነው እነሱ ይበልጥ ወገግ ያደርጉታል። እሱን በር ዘግተን ልዩነት መቼም አይጠፋም። ዲሞክራሲ ካለ አገር ካለ ሰው ካለ በቤተሰብም ስለማይጠፋ ልዩነት እናጠፋለን ብለን ከመበላላት ልዩነት እንችለን በወዳጅነት የመሰንበቱን ጉዳይ እናጠናክር የሚል ነገር ነው የሚሆነው። በዚህ መንገድ እንደ ወትሮ ሁሉ እንሻገረዋለን የሚል ተስፋ አለን። ለዛም እየሰራን ነው። ዋናው አጀንዳው በክፍል ቅድም በንግግር ላይ ያነሳኋቸው አሉ። የቆዩ የውሃ ጥያቄዎች ነበሩ። እንግዲህ ይህ አካባቢ እንደምታውቁት ወንዝ የለውም። አንድ ውሃ ከታች ተጠልፎ ከታችኛው አዘርነት ከምስራቅ አዘርነት ተነስቶ ነው ወደዚህ የሚመጣ ያለው። ወንዝ ስለሌለው የጉድጓድ ውሃ ለማምጣት ተራራ ላይ ስለሆነ ከታች መሰረቱ ላይ ነው እንጂ ውሃ ያለው ደጋው ላይ ውሃ ቆፍሮ በቀላሉ ማግኘት አይቻልም። ስለዚህ የውሃ ጥያቄ ያለበት እውነተኛ ጥያቄ ነው። ሌላው የመንገዱ ጥያቄ ነበር። በእርግጥም የዘገየ ነው፣ ብዙ ዓመት የፈጀ ነው። የዛሬ 5-6 ዓመት ማለቅ የነበረበት ነው። ሰው አላግባብ ዘግይቷል። አሁን እንኳን ሊያልቅም ቢሆን የእስካሁኑን ጥቅሞ ማንሳታቸው አይቀርም። ሌላኛው ሁሉም ቦታ እንደሚኖረው ይመስለኛል የመልካም አስተዳደር ጥያቄዎች ይነሳሉ። የትም ያለ ነው፣ ሀገራዊ ችግር ነው። የራሱ መልክ አለው ይሆናል። እሱን እንሰማና በአቅማችን የምናደርገውን እናደርጋለን። እንደ ሀገር ደግሞ ለውጡ ይዟቸው የሚከመቱት የንቅናቄ የመሻሻል ስራዎች ጋር አብሮ የሚፈታውን ለማስረዳት እንሞክራለን ማለት ነው። እሺ፣ አመሰግናለሁ።